That's it. Back. Taya will be 2 on Wednesday, okay? ሰላም ሰላም እንዴት ቆያችሁልኝ ውድ ተመልካቾቼ እንኳን ወደዚህ ቻናል በሰላም መጣችሁ ዛሬም እንደተለመደው በሌላ ስራ መጥቻለሁኝ ዛሬ ደግሞ የሲያናን የአንድ አመት የልደቷን ቪዲዮ ሼር አድርጊን ብላችሁ ጠይቃችሁ የነበረ በጠየቃችሁኝ መሰረት ይሄ ቪዲዮ እንሽላችሁ መጥቻለሁኝ ማለት ነው እንደምትወዱት እንደምትጠቀሙበት ተስፋ አደርጋለሁኝ ይሄን ቪዲዮ ላይክ ሳታደርጉ እንዳትወጡ እንዲሁም ደግሞ ሰብስክራይብ አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ ሰብስክራይብ በማድረግ ወደዚህ ቤተሰብ ተቀላቀሉ አራዲስ ቪዲዮችን ስለቀ ደግሞ ወዲያውኑ ይደርሳችሁ የደውል ምልክቷን የመጀመሪያን ኦል የምትሏን ማጥቆራችሁን አትዘንጉ እንዲሁም ደግሞ ቲክታክ ላይ በጣም ብዙ ሰብስክራይበሮች ከዩቲዩብ ወደዛ እየሄዳችሁ ነው እጅግ በጣም አርጋ አመሰግናለሁኝ በጣም ብዙ ሰብስክራይበሮች ቲክታክ ላይ አጣነሽ የታለሽ ብላችሁ ጠይቃችሁ ነበርና በቅርቡ በደንብ አክቲቭ ሆናለሁኝ ቲክታክ ላይ ሄዳችሁ አዶቲዩብ ብላችሁ ብትፈልጉኝ ታገኙኛላችሁ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሆኖ እሺ እንግዲህ ወደ ስራችን ስንገባ በመጀመሪያ ያው ዱለቱ ጥብሶ ምናምን ለንሰራ ስለሆነ በግ ከማረድ ነው ምን ጀምረው ማለት ነው በጉ ይሄንን ይመስላል ማለት ነው ሁሉም ነገር አርቆለት ታሽጎ ተበልቶ ተከትፎ የተዘጋጀ በግ ነው ማለት ነው በጣም ብዙዎቻችሁ መቼስ በግ ጠብቃችሁ ነበር ፓስታ ነው ምናርደው እንግዲህ ባሁን ሰዓት መቼስ ፓስታ መስራት ራሱ በሬ ከማለድ አይተናነስም እነቴ ነው ምላቸው ይሄ ሁሉ የቆርቆሮ ቲማቲም በሉ ስጋው በሉ ፓስታው ራሱ በሉ ብቻ ግን የቱን ቆጥሬ የቱልተው ይሄው እንደምታዩት ነው እንግዲህ እዚ ገንዘባችን እዚ ሜዳ ላይ ፈሶ ያያችሁት ነው በጣም ስቀልዳችሁ ነው ግን ምንሰራው ፓስታ ነው አንድ ጓደኛዬ ቤት ነበር እየሰራን የነበረውና እሷ ኪችኗ ሰፋ ስለሚል እናም ደግሞ ከዚህ በፊት ሬስቶራንት ነበራትና ተለቅ ተለቅ ያሉ የሬስቶራንት ቃዎች ስላላት እሷ ጋር ለመስራት አሰብን ማለት ነው ስለዚህ ፓስታውን ቀቀለን ስጎን ሰርተን በስጋ በምን አጣፍጠን ቆንጆ የሆነ እጅ መስቆረጥም ስጎ ሰርተን አዘጋጅተናል ማለት ነው ፓስታው ደግሞ እንደምታዩት ቀቅለን አዘጋጅተን ቅዳሜ ለት ነበር የሰራነው እሁድ ጠዋት ላይ ፕሮግራም ሲያልቅ ከፕሮግራም መልስ ነው ምሳ የጠራነው እዛው ቸርች ማለት ነው ስለዚህ ፕሮግራሙ ሊያልቅ አካባቢ ወተን አሙቀን ማቅረብ ብቻ ነው የሚቀረን ማለት ነው ሁሉም ነገር አዘጋጅተናል ሰላጣ ነበር ጋርሊክ ብሬድ ነበር ሁሉም ነገር አዘጋጅተን አሳድረን ጠዋት ብቻ አማሙቀን ማቅረብ ነው የሚቀረን ማለት ነው መቼስ በኢትዮጵያ ታሪክ ለመጀመሪያ ጊዜ በፓስታ የተከበረ ልደት ተብሎ ስም ሳይወጣለት አይቀርም ግን ደግሞ ደግነቱ ያለነው ኢትዮጵያ አይደለም ያለነው አሜሪካ ነው ኢትዮጵያ በነበርንበት ዘመን በጣም ብዙ ተሞኝተናል ምግብ ላይ ፎከስ አድርገን በጣም ብዙ ተሸውደናል አሁን ደግሞ ያንን የምንነካከስበት ጊዜ ነው ማለት ነው እዚ እኔ ያለሁበት አካባቢ በጣም ብዙ ሰርጎችን ተካፍያለሁኝ በጣም ብዙ ፕሮግራሞችን አይቻለሁኝ በጣም ቀለል ባለ መልኩ ነው የኔ እንደውም በጣም ተካብዷል የውነቴ ነው ማለት በጣም ተካብዷል የኔ ሰርግ ራሱ የሚገርማችሁ በዛ ከተባለ ድንች ቀቅለው ቆቆሎ ተቀቅሎ ድንች ተቀቅሎ ከጎኑ ደግሞ ሳንዱች ነገር ቁጭ ካለ በቃ የመጨረሻ ለክጀሪ ላንች ነው የበላችሁት በቃ ማለት ነውና እንደዛ ያን ያህል ነው ቀለል የሚያደርጉት ስለዚህ እኔም ከነሱ ጋር አንድ ልሁን ብዬ የሆዴን በሆዴጄ ኢትዮጵያ ያደረኩትን ስለማውቅ በቃ ባላየ ባልሰማ በእንደዚህ መልኩ አከበረን ማለት ነው ኬክ አዘጋጅቼ ነበር ስዊት ቴብሌን አይታችሁታል በጣም ብዙ የሚጣፍጡ ነገሮች ጣፋጭ ነገሮችን አዘጋጅቼ ነበር በነሱ ብቻ አስውቤ ምሳቸውን ግን ፓስታ መገበይ ሸኛዋቸው ማለት ነው ዲኮሩን ግን ከመጀመሪያ እስከ መጨረሻ ሼር አደርጋቸዋለሁኝ ብዬ ነበር አልተመቸኝም በጣም ቢዚ ሆኜ ቤት ውስጥ ራይ ሰራራሁኝ ነበር እንግዶችም ነበሩብኝና አልተመቸኝም በዛ ምክንያት ያው መሃል ላይ ነው ያደረስኩት ኦልሞስት ከጨረሱ በኋላ ነው ያደረስኩት ዲኮር ያደረገችልኛለች ልጅ እዚው እኛው ቸርች ያለች ልጅ ናትና እኔ ረዳሻለሁኝ ብላኝ እንደዚህ ረታኝ በጣም ቆንጆ አድርጋ አሳምራልኛለች ማለት ነው በእንደዚህ በመታየት መልኩ በጣም ቀለል ያለ በጣም ሲምፕል የሆነ ያማረ ዲኮር ሰርታልኛለች አፉፋዎቹ ቀን ላይ እጅግ በጣም ነው የሚያምሩት በጣም ብዙ ሰው ነው የወደዳቸው ከለራቸው እጅግ በጣም
የሆነ መግለጽ የማትችሉት ከለር ነው ድርብ ድርብ ናቸውና በጣም በጣም ነው የሚያማምሩት እነዚህ የድሮ ከለሮች ፒንክ አረንጓዴ ምናምን አሁን ፋሽን ያለፋቸው ስለሆነ ደማቅ ከለሮች እነዚህ ነጭ በጣም ነው ወደድኳቸው በነገራችን ላይ እዚህ ቪዲዮ ላይ የምታዩዋቸው ነገሮች በብዛት አማዞን ላይ ገዛዋቸው ነገሮች ናቸው ስለዚህ የምትፈልጉ ከሆነ ሁሉንም ከአማዞን ላይ ገዛዋቸው ነገሮች በሙሉ የአማዞን ሊንካቸውን አስቀምጥላችኋለሁኝ ለጠረጴዛ ማስዋቢያ ደግሞ እንዳያችሁት ሰርክል ሰርክሎቹን በአፉፋ አድርጋ አሱባ ሰርታለኛለች ይሄንን ጣፋጭ የሰራውበት ቪዲዮ ደግሞ ካላያችሁ እንዲሁ ኮሜንት ላይ አስቀምጥላችኋለሁ የዚህን ቪዲዮ ሊንክ በጣም ቀላል የሆነ በጣም የሚያምሩ እነዚህ የሚያስቡ ፕሮግራማችን ድምቅ የሚያደርጉልን ጣፋጮች ሰርች ነበር እነሱን ደግሞ በሌላ ቪዲዮ ሼር አድርጌያለሁኝ ኦሬዲ ስለዚህ ሊንካቸውን አስቀምጥላችኋለሁኝ ማለት ነው እና እንዲሁም ደግሞ የሲያናንም ቀሚስ በጣም ብዙ ሰዎች ጠይቃችሁኛል ኬት ነው የምትገዢላት የቀሚሶቿን ሊንክ ባክሽላላችሁኝ ሰዎች ኮሜንት ላይ ከሊንኮቹ ጋር አንድ ላይ የቀሚሶቿንም ሊንክ አስቀምጥላችኋለሁኝ ካገኘሁኝ ፈልጌ አስቀምጥላችኋለሁኝ ማለት ነው እና ቪዲዮውን ተከታተሉ መግለጫም ያስፈልገው ቦታ ላይ የገባሁኝ አብራራላችኋለሁኝ እስከ ቪዲዮ መጨረሻ ድረስ ግን አብራችሁኝ ሁኑ በነገራችን ላይ እኔ ኬኩን ሳዝ ካፉፋዎቹ ጋር የሚቀራረብ ከለር መርጬ ነበር ያዘስኩትና ሲመጣ ግን ደማቅ ደማቅ ፒንክ ነበር የነበረው እንደውም ቪዲዮ ላይ ትንሽ ነጣለ እንጂ እጅግ በጣም ደማቅ የሆነ ፒንክ ነው ቪዲዮ ነው ያነጻው እና በጣም ተናድጄ ነበር በጣም ብስጭትም የነበረ ለመቀየር ማስቤ ነበር ከለሩን ራሴው ቀይሬ ልሰራው ነገር ግን ሞራ ዘብራርቀው ነገሩን እንዳላበላሽ ብዬ ፈርቼ ተውኩት እንጂ እጅግ በጣም ተናድጄ ነበር በከለሩ የኔ ያሰብኩት ከለር ባለመሆኑ በጣም አናዱኝ ነበር ነገር ግን ያው ቪዲዮ ላይ እንደምታዩት ነው ምንም አይልም ግን ደሞ ያኛውን ያሰብኩት ከለር ቢሆን ኖር እጅግ በጣም ያምር ነበር ካፕኬኩም እንደዚሁ ሌላ ከለር ነበር አንድ አይነት ከለር ነበር ያዘስኩት ነገር ግን ያው ይሁን ብለን ተቀብለናል ማለት ነው እና እቺ የቾኮሌቷ ማውረጃ ስገዛት ያልኩኝ ነበር የገዛሁት ያናህል ሳላምንበት ማለት ነው ነገር ግን እንደዚህ ሲሰራ ደግሞ ስታዩት በጣም ያምራል ልጆች በጣም ወደውታል ከስር እንዳያችሁት ምንድነው እንጆሪ ነው የሚባለው እንጆሪ ወይም ደግሞ ስትሮበሪ ከስር አድርገን ከጎን ደግሞ ስንጥር ነገር አዘጋጅተናል ወይም ደግሞ ስቲክ ስለዚህ ልጆች በሚፈልጉት ሰዓት ልክ ወጋ አድርገው እንደዚህ ከሚወርደው ላይ ጠብቀው የተንጠባጠበውን ይበላሉ ማለት ነው it's fun for kids ያው እኔ ወድጃለሁኝ በጣም ደስ ይላል ፕሮግራማችሁን ድምቅ ነው የሚያደርግላችሁ ስለዚህ recommend አደርጋችኋለሁ የተለያየ ፕሮግራም ሲኖር እንደዚህ አንዴ ከገዛነው ደግሞ ለረጅም ጊዜ የሚቆይ ነገር ስለሆነ እጅግ በጣም ወድጃለሁኝ በጣም ፋ ያደረገው ፕሮግራም one more oh my goodness እንብላ Hey, birthday girl. He's easy.
Look at them. Tayo will be due on Wednesday, okay? Back. ባያችሁት መልኩ በጣም ቀለል ያለ ሲምፕል የሆነ ለደት አዘጋጅችላት ነበር ይሄንን ይመስል ነበር የሲያናል ደት ማለት ነው አባቷ ግን በስራ ምክንያት አልነበረም በዛ ትንሽ ከፍቶን ነበር ይሄኛው ደግሞ ውስጡ ከረሜላ ነው ያለበት በጣም ብዙ የተለያየ አይነት ከረሜላዎች አሉ በተራ በተራ ይመቱታል ማለት ነው ስለዚህ መተው ያፈርሱትና ከዛ ያው የመታሰው ቀድሞ ይወስዳል ነው ሳምቲንግ ብቻ የሆነ ሩል አለውን ያለው ቀምሩሉ ይሄው እንደዚህ ሲፈርስ ያገር ከረሜላ ይወርቃል ከዛ ለቅመው ይበላሉ ማለት ነው ከረሜላውን ለልጆች ፈን ስለሆነ ለነዚህ ለትልልቆች ነው ያዘጋጀሁት እንጂ እሷ እንኳን ይሄንን የመምታት አቅምም የላትም ግን ለልጆች ያው ፈን ነው ብዬ ለትልልቆቹ ብዬ ነው ያዘጋጀሁት ማለት ነው ከዛ በኋላ እኔ ካርድ ላይ ካርድ ስሰጥ ስጦታ የሚባል ነገር አልፈልግም ብዬ ጽፌ ነበርና አንዳንዶች እንግዲህ ህጉን ጥሰው ስጦታ ያመጡ ሰዎች አሉ። ስጦታ ያልፈለኩበት ምክንያት አንደኛ ሰዎችን ላለማስጨነቅ ነው። ሁለተኛ ነገር ደግሞ ከበቂ በላይ እቃ ስላላት ሌላ ተጨማሪ ነገር ስላልፈለኩኝ ነው ማለት ነው። እንደዚህ ግን የሚያማምሩ ነገሮችን ስታዩ እንግዲህ ዋው ማለታችሁ አይቀርም። በጣም የሚያማምሩ ነገሮች ነው የመጣላት። ሁላችሁንም እጅግ አድርጌ አመሰግናለሁ። ስጦታ እኛ ጋር ሚኒንጉ ተቀየረ እንጂ ወደ ምን ያህል ገንዘብ አወጣ ሚዛኑ ትልቅነቱ ስፋቱ ርዝመቱ ይያለን የስጦታውን ይዘት ቀየር ነው እንጂ የስጦታ ዋናው ሚኒንጉ መተሳሰቡ ነው። እዚህ ሀገር በጣም ብዙ ከነሱ መውሰድ የምፈልጋቸው ነገሮች አሉ። አንዱም ደግሞ የስጦታ አሰጣጣቸው ነው። ስጦታ ሲሰጡ እቃው ምን ያህል አወጣ የእቃው ቫልዩ ምን ያህል ነው የሚለው ነገር ሳይሆን አስበው ማድረጋቸው ነው ትልቁ ነገር የሚያስቡትና እንዲሁም እኛ ስንሰጣቸውም እነሱ ትንሹ ነገር በጣም አክብደው ቴንክ ዩ ብለው አይጨርሱ። በጣም ትልቁ መውሰድ የምፈልገው ነገር ከነሱ አንዱ ነው። እኔ ራሴ አሁን ስጦታ ስሰጥ ትልቅ ነገር ካልሰጠሁኝ የሰጠው አይመስለኝም። ምክንያቱም የለመድኩት ነገር ያደኩበት ነገር ስለሆነ ማለት ነው። እና በተቻለን መጠን ስጦታ ስንሰጥ ዋጋው ላይ ትልቅነቱ ላይና ክብደቱ ላይ ሳይሆን ፎከስ ማድረግ ያለብን አስበን መስጠታችን ነው ትልቁ ነገር። ስንሰጥ ብቻ ሳይሆን ስንቀበልም በዛ መንፈስ ነው መቀበል ያለብን። አንድ ሰው አስቦ ጊዜ ወስዶ ምን ብገዛ ይሻላል ብሎ ተጨንቆ ተጠቦ ነው የሚያደርገውና ትንሽም ነገር ብትሆን ለዛ ለወሰደው ጊዜ ነው ቫልዩ መስጠት ያለብን በተቻለን መጠን ብየላለሁኝ። ከዛ የቸርች ፕሮግራም ካለቀ በኋላ ወደ ቤት ደግሞ መተን እንደዚህ ኬክስ ማሽን ታይም ነበራት ማለት ነው። ፎቶ ቤት ነው በብዛት እንደዚህ አይነት ነገር የሚደረገው። እዚህ ሀገር ልምዱ እንደዛ ነው የሚደረገውና እኔ ግን ፎቶ ቤት ሲጠይቁኝ አላደርገም ብዬ ነበር ምክንያቱም እዛ እንድትዝረከረክ ስላልፈለኩኝ። እንደዚህ ግን ከላይ የነበረችዋን ኬክ አንስተን ወደ ቤት ዘን መተን ቤት ውስጥ እንደፈለገች እንድትንቦጫረቅበት አጠገባው ቁጭ አድርጌ ትቼላት ነበር ማለት ነው። ከዛን ከተንቦጫረቀች በኋላ ሻወር አስገብቼ አጣጥቤ ሰው አድርጌያታለሁኝ። እና ይሄንን ይመስል ነበር የልደቷ ፕሮግራም ማለት ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ። እንደነገርኳችሁ ቲክታክ ላይ ሄዳችሁ ተከታተሉኝ። በጣም ብዙ አዳዲስ ነገሮችን ይዤ እመጣለሁኝ። አዶቲው ብላችሁ ቲክታክ ላይ ብትፈልጉኝ ታገኙኛላችሁ። እንደተለመደው ደግሞ አስተያየትና ኮመንታችሁ አይለኝ። ለዛሬ ይዤላችሁ የመጣሁት ስራ ይሄንን ይመስል ነበር። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬ በዚህ ሰናበታችኋለሁ። ሰላም ሁኑልኝ።